ሰላም ሰላም የኢትዮ ኦንላይን ቤተሰቦች እንዴት ናችሁልኝ? ሲኬ የተባለው ማይኒንግ ፕላትፎርም ከዚህ በፊት ብዙ ጊዜ ቪዲዮ ሰርቻላችሁ ነበር። ነፃ ጀምሮ በነፃ እየተሰራ የነበረ በጊዜ ጀምሮ ቪዲዮ ሰርቻላችሁ ነበር 3000 ምናምን ሰው አይቶታል። ይዛን ጊዜ ሰራችሁ 115 ዶላር ሰርታችኋል በነፃ ማለት ነው። ከዛ በኋላ 10 USDT ዲፖዚት አድርጉ ይያሉ ነበርና ከዛ በኋላ ዲፖዚት ያደረጋችሁን በየሳምንቱ የሆነ አማውንት እየሰጣችሁ ነው። አንድ ጊዜ ዲፖዚት አደረጋላችሁ ያስቀመጣችሁት በየሳምንቱ የሆነ አማውንት ይሰራል ማለት ነው። እና እንዴት አርጋችሁ ዲፖዚት እንደምታደርጉ በዛሬው ፕሮግራማችን አሳያችኋለሁ ማለት ነው። ዲፖዚት ያደረጋችሁት ደግሞ ካልተመቻችሁ ለምሳሌ ማይን ነው የምትለውን ተነኳትና እዚህ ጋር እንደምታዩት ዲፖዚት አድርጉና ሁን ካልተመቻችሁ ሁኔታውን አይታችሁት ካልፈለጋችሁት ያረጋችሁትን መልሳችሁ ማውጣት ትችላላችሁ። እሱን ለምሳሌ አሁን እቺን አንዴ እንነካታለን። እቺን ስነኳት እንደምታዩት ሁለት ጊዜ ዲፖዚት አድርጌያለሁ እንደምታዩት 10 ዶላር ሁለት ጊዜ ዲፖዚት አድርጌያለሁ። ለምሳሌ ይሄኛውን እንደምታዩት የሚሰጠን እዚህ ጋር ካውንት ዳውን አለ። እቺ ካውንት ዳውና ስታልቅ ነው የሚሰጣችሁ ማለት ነው። ካውንት ዳውና ልክ ስታልቅ እዚህ ጋር ፖይንት ይጨመርላችኋል። ይሄንን ከዛ ዊድሮ ማድረግ ትችላላችሁ ማለት ነው። ለምሳሌ ይሄኛውን አውጥቼ ላሳያችሁ። ይሄ ብዙ ሰዓት ስለሚቀረው ይሄኛውን አሁን ካልፈለኩኝ ኤግዚት የሚለው እነካዋለሁ። መጀመሪያ ላሳያችሁ ባላንስ እዚህ ጋር እንደምታዩት 0 ነው። 0 USDT ባላንስ ነው ያለኝ። ስለዚህ ይሄንን እያወጣሁኝ ላሳያችሁ። ካልተመቻችሁ ማውጣት እንደምትችሉም ለማሳወቅ ይሄን አንዴ ተነኩትና እዚህ ጋር እቺን ኤግዚት የምትለውን እነካታለን። እሷን ስነኳት በዚህ መልኩ ይመጣላችኋል። ኮንፊርም እንለዋለን። ይሄን ኮንፊርም ስትሉት እንደምታዩት ይሄ ብላክ ይሆናል። ከዛ ትመለሳላችሁ ወደ USDT ባላንሳችሁ። ሪፍሬሽ እናደርጋለን። እንደምታዩት ባላንሳችን ላይ እዚህ ጋር ተመልሶ መጣ። ይሄንን በቀላሉ ማውጣት ትችላላችሁ። ይሄ የሚያጠራጥር ነገር የለውም። እኔ ከዚህ በፊት ያወጣሁት ነው። እንደምታዩት ያስገባችሁትን ያወጣችሁትን እዚህ ጋር ያሳያችኋል። እንደምታዩት ሙሉ ሂስትሪ ማየት ትችላላችሁ። ከዚህ ፕላትፎርም ከ30 USDT በላይ አውጥቻለሁኝ። ሙሉ ማየት ትችላላችሁ። በዚህ መልኩ ካልተመቻችሁም ማውጣት እንደምትችሉ ላሳያችሁ ብዬ ነው። እንዴት አድርጋችሁ ዲፖዚት እንደምታደርጉ ማሳያችኋለሁ። እኔ ከዚህ ጨምሬ አንድ ሌላ 10 USDT ጨምሬበት ዲፖዚት እያደረኩኝ እዚህ ላይ ያሳያችኋለሁ እንዴት እንደምታደርጉ። ለማድረግ ምንድነው የምታደርጉት? እዚህ ጋር ይሄንን USDT የሚለውን አንዴ ትነኩታላችሁ። USDT መጀመሪያ ወደዚህ ማስገባት ስላለብን ማለት ነው። እሱን ትነኩትና እዚህ ጋር ሪሲቭ የሚለውን እነካለን። ቺን ሪሲቭ የምትለውን ጊዜ ትነኳታላችሁ። እሷን ስነኳት አድሬስ ይሰጣችኋል። እዚህ ኔትወርክ ላይ የምታስገቡት TRC 20 አይደለም BEP 20 ነው። BEP 20 ኔትወርክ ተጠቅማችሁ USDT BEP 20 ኔትወርክ አድሬስ ይሰጣችኋል። እቺን አድሬስ ኮፒ እናደርጋለን ማለት ነው። አድሬሷ እቺ ናት። እቺን ኮፒ ታደርጓታላችሁ። እቺኛዋን ማለት ነው ኮፒ አድርገን እንይዛለን። ሲዲታችሁ ወዳለበት ቦታ ትሄዱና ባይናንስ ሊሆን ይችላል። ሲዋሌት መጠቀም የምትፈልጉ ብዙዎቻችሁ ስለምትጠይቁኝ ነው። ኪዋይሲ አይጠይቅም። በቀላሉ ከፍታችሁ መጠቀም ትችላላችሁ። እንዴት መጠቀም እንደምችሉ የተሰራ ቪዲዮ አለ፣ መጨረሻ ላይ አስቀምጥላችኋለሁ። እሱን እዚህ ላይ ትገቡና ሴንድ የሚለውን እነካለን። እሱን ስትነኩት በዚህ መልኩ ይመጣላችኋል። ቢኢፒ 20 ኔትወርክ ነው ተጠቀሙ ያለን። ስለዚህ ቢኢፒ 20 የሚለውን ይሄንን እንመርጣለን። እዚህ ጋር እንደምታዩት ኦንሊ ቢኢፒ 20 ነው ኔትወርክ ሰፖርት የሚያደርገው። ስለዚህ ቢኢፒ 20 ኔትወርኩን እንመርጣለን ማለት ነው። ይህንን ከመረጣችሁ በኋላ ቅድም ኮፒ ያደረጋችሁትን አድሬስ እዚህ ጋር ፔስት እናደርግለታለን። ከዛ እዚህ ጋር ስንት ነው የምንልከው? 10 እንጨምር። አድ ፊ የምትለውን ስንነኳት ፊው በጣም ትንሽ ነው እንደምታዩት 0.1 ሳንቲም የሚቆርጣችሁ ሴንድ እንለዋለን ማለት ነው። ኮንፊርም ትሉታላችሁ። እዛ እንደምታዩት በተሳካ ሁኔታ ልከናል። ወደዚህ ወደ ፕላትፎርሙ እንመለስና ቼክ እናደርጋለን። 1-2 ደቂቃ 3 ደቂቃ እስከ 5 ደቂቃ ሊፈጅ ይችላል ወደዚህ እስከሚገባ። ፕሮሰሲንግ የሚለውን ያሳያችኋል። ውስጥ ስትገቡ እንደምታዩት እዚህ ጋር ፕሮሰስ እያደረገ ነው፣ አልገባም። ትንሽ እንጠብቀዋለን። 10 USDT ፕላስ ብሎ እንደምታዩት እዚህ ጋር ፕሮሰሲንግ ላይ ነው። እዚህ ላይ ሲገባ ያሳውቀናል ማለት ነው። እስካሁን አልገባልኝም። ከሶስት ደቂቃ በኋላ ገብቶልኛል እንደምታዩት። እዚህም ጋር ስትገቡ ይኸው ፕላስ ብሎ ያሳያችኋል ማለት ነው። እንደምታዩት ፕላስ 10 አድርጎልኛል። ይሄ ከዚህ በፊት ያስገባሁት ነው። ስለዚህ በዚህ መልኩ ዲፖዚት ታደርጋላችሁ። ወደዚህ ካደረጋችሁ በኋላ እንደምታዩት አሁን 20 USDT አለኝ ማለት ነው። ይህንን አሁን እንዴት አድርጋችሁ ነው ስቴክ የምታደርጉት የሚለውን ላሳያችሁ። ማይን የምትለው እነካታለን። እሷን ስነኳት እንደምታዩት እዚህ ጋር ማይን ናው የሚል አለ። ሚኒመም ከ10 ጀምሮ ነው ማድረግ የምትችሉት። ከዛ በላይ ያላችሁ ማድረግ ትችላላችሁ። ስለዚህ ይሄ እየጨመረ ነው አሁን አድጎ የሚላችሁ ይሄ ዋጋው እየጨመረ ስለሆነ፣ ዋጋው በጣም ከጨመረ ቫሊዩም ሊኖረው ይችላል። ስለዚህ ከ10 USDT ጀምራችሁ ብታደርጉ አሪፍ ነው። ብዙም አድርጉ እያልኩ አይደለም እኔ እዚህ ጋር እንደ ኢንቨስትመንት አድቫይዝ አይደለም። በኋላ መለጠኝ ከምትሉ 10 እንኳ ብታደርጉ ይጠቅማችኋል። ስለዚህ ማይን ናው የምትለውን እችን አንድ ጊዜ እንነካታለን። እሷን ስነኳት እንደምታዩት በዚህ መልኩ ያመጣላችኋል። ቢኤንቢ ነው ዩኤስዲቲ ይለናል። ስለዚህ እኛ ዩኤስዲቲ ነው ያስገባ ነው ለን እዚህ ጋር አማውንቱ 20 ይላል ማለት ነው። ስለዚህ ማክስ የሚለውን እነካዋለሁኝ። 20ውንም እንዳለ ላድርገውና ላሳያችሁ። ከዛ ኮንፊርም የምትለው እነካታለሁ። እዚህ ጋር ኮንፊርም የምትለውን ስነኳት እንደምታዩት ሰክሰስፉል ይላችኋል ማለት ነው። እንደዚህ አይነት ነገር ሊያመጣባችሁ ይችላል። ይህ ችግር የለም፣ ሪፍሬሽ እናደርገዋለን። ከዛ ተመልሳችሁ እዚች ጋር ይችን አንዴ እነካታለን። ይችን ስነኳት እንደምታዩት በዚህ መልኩ ይመጣላችኋል። ይኸው 20 USDT ኢንቨስት ያደረግነው እዚህ ጋር አለ። እንደምታዩት ከ167 ሰዓት በኋላ ወይም ደግሞ ከ7 ቀን ወይም ከ6 ቀን ምናምን በኋላ የሰራችሁትን አማውንት እዚህ ጋር ፕላስ ያደርግላችኋል ማለት ነው። በዚህ መልኩ እየሰራችሁ እዚህ ጋር ሲገባ ይህንን ዊዝድሮ ማድረግ ትችላላችሁ ማለት ነው።
withdraw እንዴት እንደምታደርጉ ላሳያችሁ። አሁን እዚህ ጋር ያለኝን amount ለማየት እንደምታዩት ስቴክ አድርገናል። እዚህ ጋር 0 ሆኗል። ካልፈለጋችሁ አይታችሁ ካልተመቻችሁ መልሳችሁ ወደዚህ ታደርጉና ይሄን አንዴ ነክታችሁ send የሚለውን ነክታችሁ እዚህ ጋር አድሬሳችሁን ታስገባላችሁ። ማውጣት የምትፈልጉትን USDT ታስገባላችሁ። አንድ USDT ፊ ይቆርጣችኋል። ከዛ በቀጥታ ወደ ፈለጋችሁት ወደ አስገባችሁበት መልሳችሁ ማውጣት ትችላላችሁ። እዚህ ጋር እንመለስና አሁን CK የሚለው ላይ እንደምታዩት 315 አለኝ። ይሄን 315ቱን ወደ Binance ያወጣሁ ላሳያችሁ። እዚህ ጋር እንዴት አድርጋችሁ ማውጣት እንደምትችሉ ላሳያችሁ። ፋይናንስ እንሄዳለን። መጀመሪያ ላይ ዌብ ሲሪ ላይ አድ እናድርጓለን። ቶክን አድሬስ አለ፣ እሱን አድሬስ ቴሌግራም ቻናላችን ላይ አስቀምጥላችኋለሁ። ያንን አድሬስ ወስዳችሁ እዚህ ጋር ዌብ ሲሪ ላይ አድ ማድረግ አለብን። ትረስት ዋሌት ምናምን ማውጣት ከፈለጋችሁ ከዚህ በፊት የሰራው ቪዲዮ አለ፣ እሱን ማየት ትችላላችሁ። እዚህ ጋር ዋሌት የምትላለው ዌብ ሲሪው ላይ ልክ ስትገቡ በዚህ መልኩ ነው የሚመጣላችሁ። የተለያዩ አሴቶችን እዚህ ላይ ታገኛላችሁ። ምንድነው የምታረጉት? ማኔጅ ቶክን የምትላለች እዚህ ጋር እንደምታዩት አንዴ ትነኳታላችሁ። እቺን ስትነኳት በዚህ መልኩ ይመጣላችኋል። የፈለጋችኋቸውን ቶክኖች አድ የምታረጉበት ቦታ ነው። እዚህ ጋር ካሉ እዚህ ጋር ታረጋላችሁ፣ ከሌሉ ደግሞ እዚች ጋር የፕላስ ምልክቷን ነክታችሁ አድ የምታረጉበት ቦታ ነው። እኛ ሲኬ ኮይንን አድ እናድርግ። እቺን የፕላስ ምልክቷን አንዴ እንነካታለን። እሷን ስነኳት በዚህ መልኩ ይመጣላችኋል። ኔትወርክ ይላችኋል። ይሄ ኔትወርኩ ቢኤንቢ ነው የሚሆነው። ስለዚህ ቢኤንቢ ላይ እናረጋዋለን፣ ወይም ደግሞ ቢኢፒ 20 የሚለው ላይ ታረጉታላችሁ። ኮንትራክት አድሬስ ይላችኋል። ይሄንን ቴሌግራም ቻናላችን ላይ አስቀምጥላችኋለሁ ኮንትራክት አድሬሱን። እሱን ስታስገቡት በዚህ መልኩ ይመጣላችኋል ማለት ነው። እንደምታዩት ሲምቦሉ ሲኬ ነው ይላችኋል። እንደዚህ አይነት ነገር ያመጣላችኋል። ኢምፖርት የምትለውን እቺን አንዴ እንነካታለን። ኢምፖርት የምትለውን ስትነኳት እንደምታዩት በዚህ መልኩ ይመጣላችኋል። እዚህ ጋር እንደምታዩት ሲኬ ብሎ አድ አድርገነዋል ማለት ነው። በዚህ መልኩ አድ ታረጉታላችሁ። ከዛ ባክ ብለን እንመለሳለን። ስትመለሱ እዚህ ጋር እንደምታዩት ሲኬ ብሎ ታገኙታላችሁ ማለት ነው። ስለዚህ ይህንን አንድ ጊዜ እንነካና አድሬስ ኮፒ አድርገን ወደዚህ ለመላክ የዚህን አድሬስ ኮፒ እናደርጋለን ማለት ነው። ሪሲቭ የምትላለች እሷን ሪሲቭ ትነኳታላችሁ። እዚህ ጋር አድሬስ ይሰጣችኋል። ይችን አድሬሳችሁን ኮፒ አድርገን እንይዛለን ማለት። ኮፒ አድርጋችሁ ከያዛችሁ በኋላ ወደ ሲኬ አፕሊኬሽኑ እንመለስና እዚህ ጋር ሴንድ የምትለውን እንነካታለን። መላክ ነው የፈለግነው፣ ማውጣት ነው የፈለግነው። እዚህ ላይ እየሰራ ነው ለማውጣት። ሴንድ የሚለውን ትነኩታላችሁ። ምን ያህል ነው ማውጣት የምትፈልጉት እያለን ነው እዚህ ጋር። ስለዚህ ሁሉንም እናውጣው። 315 ሲኬ ኮይን አለኝ። ይህንን ታስገቡትለታላችሁ። ከዛ እንደምታዩት እዚህ ጋር ፔመንት አድሬስ ይላችኋል። አድሬሱን እዚህ ጋር ታስገባላችሁ ማለት ነው። ከረሳችሁ ልድገምላችሁ። እዚህ ጋር ሲኬ የምትለውን ትነኳታላችሁ። እዚህ ጋር ይችኛዋን ትነኩና ሲኬ የሚለው ላይ እንሄዳለን። ሴንድ እንለዋለን። እዚህ ጋር ይሄንን ማክስ ታደርጉታላችሁ። ሁሉንም ከፈለጋችሁ መላክ የፈለጋችሁትን ያህል ጋዝ ፊ ወይም ደግሞ ለኔትወርክ ፊ እዚህ ጋር እንደምታዩት ለጋዝ ፊ 30 ሲኬ ይቆርጣል። ሌላውን ይልክላችኋል ማለት ነው። እዚህ ጋር ቅድም ኮፒ አድርገናል አድሬሱን። ስለዚህ ኮፒ ያደረግነውን አድሬስ እዚህ ጋር ፔስት እናደርግለታለን። ሴንድ የምትለውን እንነካለን ማለት ነው። እዚህ ጋር ፓስወርዳችሁን አስገቡ ይላችኋል። የራሳችሁን ፓስወርድ ታስገባላችሁ ማለት ነው። የዚህን አከፋፈት ቪዲዮ መጨረሻ ላይ አስቀምጥላችኋለሁ፣ ያንን ማየት ትችላላችሁ። ያልጀመራችሁ አዲስ መጀመር የምትፈልጉ ካላችሁ ማለት ነው። ፓስወርዳችሁን ካስገባችሁ በኋላ ኮንፊርም የምትለውን እቺን አንዴ እንነካታለን። እሷን ስትነኳት እንደምታዩት ሴንድ እያለ ነው፣ እየላከ ነው ማለት ነው። አሁን በመላክ ላይ ነው። ይሄም ሲላክ 2-3 ደቂቃ ሊፈጅ ይችላል። ትንሽ ትጠብቁታላችሁ። ከዛ እዚህ ጋር ያላችሁ ባላንስ ዜሮ ይሆናል። ወደ ባይናንሳችን ሂደን የገባልንንም ማየት እንችላለን ማለት ነው። እሱን አብረን የምናይ ይሆናል። እሺ ጓደኞቼ፣ እንደምታዩት ያው ሲኬ ፖይንት ደርሶኛል ማለት ነው። 285ቱ ገብቶልኛል። 30ውን ይቆርጣል ብያችኋለሁ። 315 ነበር የላክ ነው። 30ው ሲቆረጥ 285ቱ እንደምታዩት በዚህ መልኩ ደርሶኛል ማለት ነው። ይሄው 285ቱ ደርሶኛል። አንድ ነክሴ ወደ ውስጥ ላሳያችሁ። ይሄው እንደምታዩት አሁን ባላንሴ ላይ 285 ሲኬ ያለኝ ማለት ነው፣ ወይም ደግሞ 2 ዶላር አለኝ ማለት ነው። በዚህ መልኩ መስራት ትችላላችሁ። ዝም ብሎ ያስቀመጣችሁት ዩኤስዲቲ ካላችሁ 10 ዩኤስዲቲን ብትሆን ዲፖዚት አድርጋችሁ ሞክሩት። እስካሁን እኔ እየሞከርኩት ነው፣ ይሰራል፣ እያወጣሁበትም ነው። የዛሬው ፕሮግራማችን ጓደኞች ይህንን ይመስላል። መጀመሪያ የምትፈልጉ ካላችሁ መጨረሻ ላይ የሚመጡላችሁ ሲዋሌት አከፋፈት አለ። የዚህን መጀመር ከፈለጋችሁ ሜዛን ቪዲዮ አለ፣ እንዲሁም ሁለተኛ የሚሰራሁትን ቪዲዮ፣ ሶስቱንም ቪዲዮ መጨረሻ ላይ አስቀምጥላችኋለሁ። የፈለጋችሁትን ገብታችሁ ማየት ትችላላችሁ። የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ በሌላ በአሪፍ ምርጥና ድንቅ ፕሮግራም እስከምንገናኝ ሰላም ሁኑልኝ።